ትርጉም እናገራለን። እና ሞዴል ያው ሞዴላችን ደሞ ዘፈኑን ያጠጥ ለቀድሞ ፍቅረኛ ለሊዱዬ ነው። ኦኬ አሪፍ ነው። ለሊዱ ነበር አትጓጊ፣ ለጂጂኪ አይደለም ለሊዱ ነው ያጠጥ። እናሳ ትርጉም ምን ነበር ማለት? ምን ለማስተዳደር ፈልገ ነው? ያው በቃ ያዩ ነው። ያው እሷን ከወደድኳት ቆየው ረጅም ጊዜ ሆነኝ እኮ። ከዛስ ታዲያ ተናገረ። በቃ ልቤ እሷን ካለ ቆየ። አሁን አይደለም እሷን ያለው ድሮ ነው። የዛሬ ስንት ጊዜ ነው ልቤ እሷን ያለው? አላገኘኋትም ነው ልጅቷ። አላገኘኋትም አይልም እኮ ያው አንቺን ካለ ነው የሚለው እና ቆይ አንቺን ካለ ነው የሚለው እኮ። ተንሱ ቴንክ ዩ ሶ ማች ይኖ ሙሉ ግጥሞ አልተለቀቀም። ሲለቀቅ ትሰማለች። ሚስተር ኮሜ ልማልልሽ ከውስጤ ልቤን ልስጥሽ ዛሬ ተስለሽ ከኔ ቦታ አጠፊም ለአንድ አፍታ ይላል የሆነ ፓርት ላይ ነው። ዘፈኑ ስላልወጣ አልላችሁም። በዜማ ሲወጣ በዜማ አልላችኋለሁ። እና በልቤ ውስጥ ተስላ አትጠፋም። ገባችኋ? እንደዛ ነው። ልጃኒ እና ለሊዱዬ ነው። ሚስተር ካሌባ ቢቢ ቴንክ ዩ ሶ ማች ብሮ። እና ሊዱ ማናት? ሊዲዬ አለው በያቸው እንጂ ሞዴልህ ማነች? ግን መናገር ትፈልጋለህ? ላይክ ካላስጨነቁ ያው ስለ ሙዚቃ ነው። ሲወጣ አልናገርም። ምን ያሰኮለን ሲወጣ እኮ ይታያል። ማን እንደሆነ ሞዴላ እንዴ? ቴንክ ዩ ሶ ማች በጣም ነው የማመሰግነው ብሮ። አረ አንተ ግን እግዚአብሔርን በእንትን እያልከኝ ነው። ይሄ ቅጣትን በስትክል እየተቀጣህ አይደለም። አይስዌት ኦኬው ልቀጣ ንገሪ አንድ ያምን ያልሽ ተናግ ተቀጠውኩ። ቅጣት ለማን ነው? ይዘፈን ከሆነች ነገርኩሽ። አለቀ። እንደዚህ ነው እንዴ የምትገልጸው እንዴ? አይ በቃ ገለጽኩት እኮ ሊዱዬ፣ በውስጥ ገልጽልሻለሁ። እሺ ብለን በኋላ አሁን 800 እንዴ ነው የሚሞላው? ወይኔ 800 ጋይስ፣ ስፒድ ቻሌንጅ 8 ሰው አንድ ልብ